ህጋዊ ማህበራቶች ነን። ምን አማራጭ ተቀምጧል እዚህ ወጣት? ይህ መንግስት ፖሊሲ ነው? የመንግስት አሰራር ነው? ህጉስ ይፈቅዳል? ስርዓት አለ እንደዚህ አይነት? ይህ በጣም ከባድ አደጋ ነው። ምትክ ይሰጠን ብቻ ነው የነሱ መብት የሚሆነው። አሁን ምትክ ስጠን ብንለው ምትክ አይሰጥም። ሽፍት እንዲያደርጉ ተጠየቁ፣ ፈቃደኛ አይደሉ። መሬት ማኔጅመንት ከሆነ እኚህ ሰዎች እንድናነሳ አማራጮችን አላስቀመጠልንም። ድንገት ስለመጣ ነው እንጂ መረጃ ይኖራል። ይህን ደብዳቤ ታዘጋጃላችሁ? ችግር የለውም። ከሁለት ዓመት በፊት ለኢንተርፕራይዙ የተሰጠ ደብዳቤ ይኖራል። የሁሉ ወጣት ስራ ፈቶ ሲበተን ደግሞ ወደ ነው የሚገባው? ብዙ ማህበራዊና ኢኮኖሚያዊ ችግሮች እየደረሱብን ነው። አንድም አጥጋቢ ውሳኔ ወሰነልን ያለ ጥያቄ ሆኖ ቀጥሏል። አልተፈታም። እንዴት አልተፈታም የሚለው መልስ ልሰጥ አልችልም። የውሳኔ ሀሳብ የመቀበል ያለመቀበል የራሳቸው ፋንታ ነው። ከዚህ በፊት ከዛ የሚመጣው መንገደኛ በአጠቃላይ በዚህ ነበር የሚያልፈው። መንገድ እንዲከፈትልን ነው የምንፈልገው።